ተናስልን ተከብራቾ የሕብር ሬዲዮ አድማጮች ለቱን የሕብር ሬዲዮ ዜናዎችን እናሰማቻለን። ዜናውን እናሰማቹን ያብተማሰፋና ታምሩ ገዳን የዛሬ ሚያዝያ 14 ቀን 2014 ዓ.ም ተመረጥ ዜናዎችን ከመስማታችን በፊት ለክርስትና እምነት ተከታይ የሕብር ሬዲዮ ቤተሰቦችና አድማጮች እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የስቅለት በዓል አደረሳችሁ ይላል መልካም ምኞታችንን እንገልጻለን። ባልና በሚሽግ ያሉ የሰራዊት አባላት ካናዳና አሜሪካ በኢትዮጵያ ጉዳይ የመንግስት እርምጃ ወስዳለው ማለትና የሽብር ቡድኑ ወታደራዊ መሪ ፉከራ ህዝቡን ያማረረው የኑሮ ድነትና የባል ገበያ የሩሲያ አዲስ ማዕቀብ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በወልቃይት ለተለያዩ የጸጥታ ኃይሎች በአካባቢው የሚገኘው አስተዳደር በአሉን አስመልክቶ የርድን ስሳት ማከፋፈሉና በአካባቢው ያለው ሰላም የተረጋጋ መሆኑ ተገለጸ። በወልቃይት የተለያዩ ግንባሮች በሰቲቱ መራጭምር ያለው ሰላማዊ ሁኔታ እንደተጠበቀ ሲሆን ህዋት ከሱዳን ተነስቶ ትንኮሳ አድርጎ በተወሰደበት የመልሶ ማጥቃት እርምጃ ከተመለሰ ወዲህ በአሁን ወቅት ያለው ሁኔታ የተረጋጋ ሲሆን ትላንት ጨምሮ በሁመራ እንቅስቃሴ ያደረግነው ሁመራን ተቆጣ አጥራናል ለሚለው የሽብር ቡድኑ ሐሰተኛ መሆኑና ባሉን አስመልክቶ በወልቃይት የተለያዩ ግንባሮች ለመከላከያ ሰራዊት ፋኖና ሚሊሻን ጨምሮ ለአካባቢው ሰላም አስከባሪ ኃይል የርድን ስሳት አከፋፍለው በአሁን ወቅት ሁመራ ከተማ እንደሚገኙ ከአካባቢው አመራሮች አንዱ ሻምበል መብራቱ ገበየው ለሕብር ሬዲዮ ዛሬ ማምሻውን ከስፍራው ገልጸዋል። ተናጽልን ሻምበል መብራቱ ሁመራን ተቆጣጥረናል ይያሉ ነበርና በሁመራ በሌሎችም ወልቃይት አካባቢዎች ያለው ሁኔታ ምን ይመስላል? ዛሬ በተለይ እንግዲህ በስቅለት ቀን ምሽት ላይ ነው በርሶ የደወልነውና ያለው ሁኔታ ምን ይመስላል? ያለው ሁኔታ ያው በጣም ጥሩ ነው ያለን። እንግዲህ ዛሬ ምሽግ ያለ ሰራዊትን በሬሳ አከፋፈል ነው ያልኩኝ። ለምሳሌ በረከት ለሰላም አስከባሪ አንድ በሬ፣ ለመከላከያ ሁለት በሬ፣ ሁማራ ላሉ የፌደራል ፖሊስ ሁለት በሬ፣ ሁማራ ያሉ ሰላም አስከባሪ በዲማና ወደ በረከት ሚንቀሳቀስ ሶስት በሬ ሰጥቼ አሁን ሁማራ ገብቻለሁ። እኔ ምንም የህዋትን እንቅስቃሴ የለም። ህዋትን አንገቱን ቆራርጠን ወገቡን ሰባብረን ድራሹ ስላጠፋ ነው አመቷሉ። በሰላማምና በፍቅር ከቤተሰብና ከህዝቡ ጋር እያካሄድን ነው ያለን። በቃፍታ ሁመራ ዞን የአደረጃጀት ጉዳይ ኃላፊ የሆኑት ሻምበል መብራቱ ገበየው በአካባቢው ያለውን ሁኔታ በተመለከተ የተረጋጋ ነው ከመላት አልፈው የሽብር ቡድኑ ጥቃት ለመሰንዘር ቢሞክር ተጨማሪ ውድቀት እንደሚደርስበትም ገልጸዋል። ሻምበል መብራቱ የህዋት ወታደራዊ አዛዥ ከሆኑት አንዱ ጀነራል ጻድቃን ገብረተንሳይ ተጨማሪ ወረራ ለማድረግ ፍላጎት እንዳላቸው የገለጹ ነው። ትግራይ ውስጥ በተደረገ ሚስጥራዊ ስብሰባ ይሄን በተመለከተ እናንተ ያላችሁ አስተያየት ምንድነው? እነሱ ለመዋሸት እኛ ተግባር ላይ ለማስራት ዝግጁ ነን። ምክንያቱም እነሱ በውሸት ነው የሚሰሩት፣ እኛ ግን ተአምር ያሳየናቸው ነው ያለን። የትም ቦታ መንቀሳቀስ አልቻሉም። ሌላም ከነሱ ጋር ግንኙነት ያላቸው ከውጭም ለምሳሌ አውሮፓ አለ፣ አፍሪካ ውስጥ አሉ፣ እነ ግብጽ፣ እነ ሱዳን እና አሜሪካ ብዙ ነገር ለመስራት ይመኩራሉ። እኛ ግን ዝግጅናችን ጨርሰን ስልጠናውን ጨርሰን የመጣውን ያስተናገድና ድራሹን ያጠፋነው ነው ያለን። እነሱ ውሸት ቢያወሩ ምንም ውጤት እየሰጠን አይደለም። ሌላ ሰው ይሸወዳል፣ እኛ ግን መሸወድ አይችልም። ከልብ አመሰግናለሁ። እንግዲህ ወደፊት በስፋት ባለው ጉዳይ ላይ እንወያያለን። ከአቶ አታላይ ዛፌ ጋርም ዛሬ ባለው ወቅታዊ ሁኔታ ተነጋግረናል። መልካም በዓል ይሁንልዎ። አሜን። ለሁላችን መልካም በዓል ይሁንልዎ። ይህ በእንዲህ እንዳለ ከወልቃይት የአማራ ማንነት አስመላሽ ኮሚቴ አመራሮች አንዱ አቶ አታላይ ዛፌ ጋር በአካባቢው የጸጥታ ሁኔታና ተያያዥ ጉዳዮች ላይ ያደረግነው ቃለ መጠይቅ ይዘን የቀረብን ሲሆን ይህንኑ ሙሉ ቃለ መጠይቅ እንድታደምጡ በአክብሮት እንጋብዛለን። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ የዓለም አቀፍ ተራድኦ ዩኤስኤድ ዋና ኃላፊዋ ሳማንታ ፓወር በኢትዮጵያ ጉዳይ ከካናዳ አቻቸው ጋር መምከራቸው ተገለጸ። ሳማንታ ፓወር በትላንትናው ዕለት ከካናዳው የዓለም አቀፍ ልማት ሚኒስትር ሃርጂት ሻጃን ጋር በኢትዮጵያን ጨምሮ በዩክሬንና በአፍጋኒስታን
በፓኪስታን የተከሰተውን የሰባይ ቀውስም እንደዚህ መሰል ችግሮችን በተመለከተ ውይይት ማድረጋቸውን ከጽፈት ቤታቸው የወጣው ጋዜጣዊ መግለጫ አስተውቋል። ሁለቱ ምራቢያን ከፍተኛ ባለስልጣናትም በውይይታቸው ላይ በሴቶችም በጾታ እኩልነትና የምጣኔ ሀብት አጠባበቅ ዙሪያም መወያየታቸው የተገለጸ ሲሆን በኢትዮጵያም በተመለከተም በሰሜን ኢትዮጵያ ትግራይ ክልል ለሚደረገው የሰባይ እርዳታ አቅርቦትና አሁን ተከስቷል ያሉትን የተደራሽነት ፈተናዎች ዙሪያም መክረዋል። በሩሲያና በዩክሬን መካከል በሚካሄደው ግጭት የተነሳም ቀያቸውን ጥለው በአገር ውስጥም ሆነ ከአገር ውጪ ለሚሰደዱ ዩክሬናውያን ተገቢውን እገዛና ቅድሚያ የሚያገኙበትን ሁኔታ በማፈላለግ ረገድ በተለይ በሩሲያና በዩክሬን መካከል በተፈጠረው ግጭት በዓለም ላይ የተከሰተው ዓለም አቀፍ የምግብ ዋስትናና አቅርቦትን እንዴት መታደግ እንደሚቻል በአፍጋኒስታንም በሴቶች እህቶች ላይ የተጋረጠው የትምርት ችግርን በጋራ መመከት ይቻል ዘንድ የሚለውን ጥያቄን አንስተው መወያየታቸው ዩኤስኤድ አስተውቋል። መንግስት ሁሉም ኢትዮጵያዊ ከሽብርና ግጭት እንዲርቅ ለሰላምና ለሀገር ደህንነት በተቃራኒነት በተሰለፉ ላይ እርምጃ እንወስዳለን ሲል ጠበቅ ያለ መግለጫ አውጥቷል። ጠቅላይ ሚኒስትር አብይ አህመድ የሚመሩትና ዋና ዋና የጸጥታ ተቋማት የሚሳተፉበት የክልል ፕሬዝዳንቶች ያሉበት የብሔራዊ ደህንነት ምክር ቤት ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ለሀገር ደህንነት የሚጠበቅበትን ሚና እንዲወጣ፣ ከዚህ በተቃራኒ ተሰልፎ በሚገኝ ማንኛውም ሰው አካልና ቡድን ላይ ህጉ የሚፈቅደውን ተገቢውን ህግና ጸጥታ የማስከበር ስራ እንሰራለን ሲል በመግለጫ አሳውቋል። ይሄው የብሔራዊ ደህንነት ምክር ቤት ከዚህ መግለጫው ቀደም ብሎ ባወጣው መግለጫ ፋኖን ኢመደበኛ በማለት በዋናነት በፋኖ ላይ ለመዝመት ውሳኔ ማሳለፉ ከፍተኛ ተቃውሞ ያስከተለበት ሲሆን ዛሬ በሀገራዊ ጉዳይ ላይ የሚያተኩሩ ነጥቦች የተካተተበትና ለሃይማኖት አባቶች፣ ለጎሳ መሪዎች፣ በየአካባቢው ለሚገኙ የተለያዩ ተቋማት የጋራ ጥሪ ያቀረበበትና የኢትዮጵያ ችግር ናቸው ያላቸውን ጉዳዮች በተመለከተ አማራጭ ያለውን ሀሳቦች ሰንዝሯል። ኢትዮጵያ ዛሬ የደረሰችው በየዘመናቱ የገጠሟትን ፈተናዎች በድል እየተሻገረች እንድትጠፋ የሚፈልጉ ኃይሎች ሊያጠፏት ሲነሱ ምንጊዜም ሶስት ኃይሎች እንደሚጠቀሙ የጠቀሰው ይኸው መግለጫ መጀመሪያዎቹ ምንጊዜም የማይተኙት ታሪካዊ ጠላቶቻችን ናቸው። እነዚህ ጠላቶቻችን ጠላትነታቸው የሚያቆሙት ኢትዮጵያ የምትባለው ሀገር ከምድረገጽ ስትጠፋ ብቻ ነው። ይሄ ምኞታቸው እንዲሳካ ብቻቸውን አይሰሩም። ተላላኪ ያላቸው እነዚህም ሁለተኞቹ ናቸው። ለገንዘብና ለግል ጥቅማቸው ሲሉ ወገናቸውን እንደ ይሁዳ የሚሸጡ፣ ሀገር የጣለባቸውን እምነት በሽርፍራፊ ሳንቲም የሚለውጡ፣ ሀገር አልባ ባይተዋሮች ሞልተዋል የተናገሩትን ሆነው የማይገኙ፣ ቀን ቀን በአደባባይ ስለ ህዝብ ፍቅርና ስለ ሀገር አንድነት የሚደሰኩሩ፣ ማታ ማታ ከጠላት ጋር እያሴሩ ወገንን የሚከዱና ሀገር ለማፍረስ ጉድጓድ የሚቆፍሩ ናቸው በማለት በስም ያልጠቀሳቸው ወገኖችን መግለጫ ወንጅሏል። ሶስተኛዎቹ የኢትዮጵያ ጠላቶች ባለማወቅ የእነዚህን ሁለቱን አካላት ተባባሪ የሚሆኑ ናቸው። ግዴለሽ ስለሆኑ የሚያደርጉትን ነገር የሚያስከትለውን ውጤት ሳይገምቱ እንዲሁ በነሲብ የጠላትን ተልዕኮ የሚፈጽሙ ውል አልባ ኢትዮጵያን በማለት በዋናነት ማህበራዊ ሚዲያ ላይ የሚወጡ መረጃዎችን መሰረት ያደረገ ወቀሳ አቅርበዋል። ለውጡ እንዳይሳካ ና ኢትዮጵያ ጠንካራ የአፍሪካ ኃይል ሆና እንዳትወጣ ለማድረግ አቅማቸው የፈቀደውን አድርገዋል በማለት ባለፉት 4 ዓመታት ስልጣን ላይ የተቀመጠው ኃይል ራሱን ከተጠያቂነት ገሸሽ ያደረገበት ይኸው መግለጫ ሚዲያና የጦር መሳሪያ የታጠቁ ሰዎችን በመጠቀም ማህበራዊ እሴቶቻችንን ለመበጣጠስ፣ የእምነትና ማህበራዊ ተቋማትን ለማቃጠል፣ በህዝብ መካከል ሽብር ለመንዛትና ዜጎቻችንን እረፍት ለመንሳት ክፋት የተባሉትን ተግባራት ሁሉ ፈጽመውብናል ብለዋል። በለውጥ ጎዳና ላይ በመጓዝ ዴሞክራሲን የሚገነቡ ሀገራት ከሁለት ጫፍ መካከል የሚቆሙ ፈተና ይገጥማቸዋል። በአንድ በኩል ዴሞክራሲያዊ ባህልን መገንባት ሲሆን፣ በሌላ በኩል ደግሞ የሀገርና የህዝብን ሰላምና ደህንነት በጥብቅ እርምጃዎች ማስከበር ነው ያለው ይኸው መግለጫ ከዚህ ቀደም በሀገሪቱ በተነሱ ቀውሶች ላይ መንግስት ቆሞ ከማየት ጀምሮ ንጹሐን ሲጨፈጨፉ እንዲህ አይነት መግለጫ አውጥቶ እንደማያውቅ ተከትሎ በወቀሳ እየቀረበበት ነው። ወላጆች ልጆቻችሁን፣ ሽማግሌ ወጣቶቻችሁን፣ የሃይማኖት አባቶች ምዕመናኖቻችሁን፣ የፓርቲ መሪዎች አባሎቻችሁን፣ የጎሳ መሪዎች ወገኖቻችሁን በመምከር ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ለሀገር ደህንነት የሚጠበቅበትን ሚና እንዲወጣ ሲል ጥሪ አቅርበዋል። በተቃራኒ ተሰልፎ የሚገኝ ማንኛውም ሰው አካልና ቡድን ላይ ህጉ የሚፈቅደውን ተገቢውን ህግና ጸጥታ የማስከበር ስራ የምንሰራ መሆኑን እናሳውቃለን ያለውን መግለጫ መጪው ቀናት ለህዝበ ክርስቲያኑም ሆነ ለህዝበ ሙስሊሙ የበዓላት ሰሞን እንደመሆኑ መጠን አማኞች በትብብርና በመግባባት የጠላቶቻችንን ፍላጎት በማክሸፍና የጋራ ደህንነታችንን በማረጋገጥ እንደ ሀገር የተሳካ ጊዜ እንድናሳልፍ የደህንነት ምክር ቤቱ አበክሮ ይጠይቃል ብለዋል። የሕብር ሬዲዮ መረጃ ምንጭ ነው። ሩሲያ በአሜሪካና በካናዳ ከፍተኛ ባለስልጣናት ላይ ተጨማሪ ማዕቀብ ጣለች። የሩሲያ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ ከዩክሬን ጋር በመካሄድ ላይ በሚገኘው ጦርነት ላይ ለዩክሬን በመወገን ጸረ ሩሲያ አቋም አላቸው በተባሉት የአሜሪካዋ ምክትል ፕሬዚዳንት ካማላ ሃሪስ፣ ምክትል የመከላከያ ሚኒስትር ካትሊን ሄክስ፣ የፔንታጎኑ ቃል አቀባይ ጆን
ኬርቢን ጨምሮ በ28 የአሜሪካ ባለስልጣናት የንግድ ሰዎችና ጋዜጠኞች ላይ ተጨማሪ የመግቢያ ቪዛ ማዕቀብ ተጥሎባቸዋል ብለዋል። ከሩሲያ የውጭ ጉዳይ መስሪያ ቤት የወጣው መግለጫ እንዳተተው እንደ አሜሪካ ሁሉም በሩሲያ ላይ ተገቢ ያልሆነ ማዕቀብ ጥላለችም ጸረ ሩሲያ አቋም ታራምዳለች ተብላም የተጠለጠለችው ካናዳም 61 ባለስልጣናቷም ጋዜጠኞቿም ወታደራዊ ባለሙያዎቿ ላይ ማዕቀብ ጥላለችም። የልዩ ኦፕሬሽን ኃይሎች አዛዥ የሆኑት ሜጀር ጀነራል ስቲቭ ባይቬን፣ የማዕከላዊ ባንክ ገዢ ቲፍ ማክፕሌን፣ የቶሮንቶና ኦቶዋም ከንቲባ ጆን ቴሪና ጂም ዋስተን ጨምሮ ወደ ሩሲያ ላልተወሰነ ጊዜ መግባት አይፈቀድላቸውም ሲል የሩሲያ የውጭ ጉዳይ ሚኒስትር አስታውቋል። የአሜሪካና ምዕራባውያን ሸሪኮቿም በሩሲያ ዲፕሎማቶችም ቱጃሮችና ጥቅሞች ላይ እየጣሉ ለሚገኘው የተለያዩ ማዕቀቦችም ሞስኮ ተመጣጣኝ ምላሽ ስትሰጥ መቆየቷም አይዘነጋም። ለባሉ የሚያስፈልጉ ሸቀጦችና የእርድ እንስሳትን ነጋዴዎች እንደልብ በጸጥታ ችግር ሳቢያ ከቦታ ቦታ ማጓጓዝ መቸገራቸው ለባሉ የዋጋ ንረት የራሱ አስተዋጽኦ ማድረጉ የተገለጸ ነው። ባለ 35 አለ፣ ባለ 40 አለ፣ ባለ 25፣ ባለ 23 አለ። እንደያቁም ማለት ያ 15000 ልዩነት ጭማሪ አለ ከዛሬ አመቱ ማለት ነው። በጣም ጭማሪ ያለው በጣም ይጨመረ ነው ከፍቱ። እኛም ለመጣት ያሳፍረናል ማለት ነው። ከወረዳ ሀገር ስነድ በጣም ጫራታ ነው። ለአንዷ ከፍት 10 ነገር የሚቆም በሀገሪቱ ያለው የጸጥታ ሁኔታ በተመለከተ መንግስት ኃላፊነቱን ባለመወጣቱና የጸጥታ ሁኔታ ከጊዜ ወደ ጊዜ አስተማማኝ አለመሆን በነጋዴዎች ህይወትና ንብረት ላይ ከፍተኛ አደጋ መጋረጡን በተለያዩ ስፍራዎች ካሉ ቦታዎች በቅርቡ እንኳን በሰሜን ሸዋ በኦነግ ሸኔ አማካኝነት የተፈጸመውን ጥቃት ተከትሎ ከሰሜን ሸዋ የተለያዩ አካባቢዎች ለበዓሉ የሚያስፈልጉ የተለያዩ ግብዓቶችን የእርድ ከብትና ሰንጋዎችን ጨምሮ ነጋዴዎች እንደ ልብ ማምጣት አለመቻላቸው በአንዳንድ ቦታዎች ላይ መንገድ እስከ መዘጋት መደረሱን በመግለጽ ለበዓሉ የዋጋ ንረት የራሱን አስተዋጽኦ እንዳደረገ የበኩላቸውን አስተያየት መስጠት ጀምረዋል። መንግስት የሰላሙን ሁኔታ ቅድሚያ በመስጠት ሰላምና መረጋጋት እንዲመጣ ትልቅ አስተዋጽኦና ኃላፊነት እንዳለበት የሚጠቅሱ ወገኖች የዋጋ ንረቱን ነጋዴውን ተጠያቂ በማድረግ ችግሩን ማለባበስ እንደማይቻል እየገለጹ ነው። በተለያዩ ከተማዎች የበዓል የዋጋ ንረት በህብረተሰቡ ዘንድ ሰፊ መነጋገሪያ የሆነ ሲሆን አንዳንዶች በቀል ጠቅላይ ሚኒስትሩ ሙዝና ዳቦ ካለ እንጀራ መብላት አያስፈልግም ያሉትን ለበዓሉ ማጣቀሻ በማድረግ በከሌለ የበግ ድምጽን በፍላሽ ማዳመጥ ይቻላል አሉ እስከ ማለትና መቀለድ ጀምረዋል። ዘንድሮ ግን ከ600 እስከ 1000 ብር ማለት ነው። ግን ማትቶ ነገር ስለሆነ በአመት አንድ የሚመጣ በዓል ስለሆነ ተበድረህም ቆልጥለህም የሆነ በሆነ ባጋጣሚዎች የምትገዛው ነገር ስለሆነ ነው እንጂ እኔ እንደውም አለ መግዛት ነው። አንዳንዴ እንደውም የዘንድሮ የበዓል ገበያ ካለፈው አመት የበዓል ገበያዎች ጋር የዘንድሮን የበዓል ገበያ ካለፈው አመት የበዓል ገበያ ጋር በማነጻጸር ከፍተኛ ጭማሪ ማሳየቱ በሀገሪቱ እየተከሰተ ያለው የኑሮ ውድነትና የዋጋ ግሽበት አሳሳቢ ደረጃ ላይ መድረሱን ያሳያል ተብሏል። አነስተኛ የሚባሉ በጎች ከ5000 እስከ 11000ና 12000 ድረስ የሚጠሩበት ባለፈው አመት 400ና 450 ሲሸጥ የነበረው ዶሮ ዛሬ 1000ና 1200 ድረስ እስከ መሸጥ የደረሰበት፣ መካከለኛ የሚባሉ ሰንጋዎች ከ40000 እስከ 70000 ድረስ የሚጠሩበትና ኢትዮጵያውያን በግልም ሆነ በቡድን የትንሳኤ በዓልን ከዚህ ቀደም እንደሚያደርጉት በአቅማቸው አርደው ለማሳለፍ የሚችሉበትን እድል የዘንድሮ የበዓል ገበያ መወደድ እንዳጠበበው በተለያዩ አጋጣሚዎች በገበያ ስፍራዎች ተገኝተው አስተያየታቸውን የጠየቁሉ እየገለጹ ይገኛል። ከፍተኛው ደግሞ 8500 ነው ያለ፣ ግን የሚሸጠው በአሁኑ ሰዓት ያለ 14000 15000 ድረስ ይሸጣል። ሌላ ቦታ ላይ ከጓደኞች የስራ ባልደረቦች ማለት ነው። በባህር ዳር ከተማ የበዓል ገበያውን ተዘዋዝሮ የተመለከቱ የክልሉ መገናኛ ብዙሃን የዶሮ፣ የበግ፣ የፍየልና የከብት ዋጋ ካለፈው ዓመት ጋር ሲነጻጸር ከፍተኛ ጭማሪ ማሳየቱንም ዘግበዋል። የበግ ነጋዴ የሆኑት አማራ ነጋሽ በባለፈው ዓመት 8000 ብር ሲሸጥ የነበረ የአንድ በግ ዋጋ በዚህ ዓመት 11000 ብር እንደሚሸጥ፣ በግ ሊገዙ ሲዘዋወሩ የነበሩ አቶ አወቀ መኮንን የተባሉ ገበያተኛ ካለፈው ዓመት ጋር 2000 ብር ጭማሪ ያለበት ገበያ እንደሆነ ገልጸዋል። ባለፈው ዓመት 40000 ብር ሲሸጥ የነበረ አንድ ከብት ዘንድሮ 70000 ብር መሸጡን፣ ካለፈው ዓመት ጋር ሲነጻጸር 70% መሸጡን ተጠቅሷል። በአዲስ አበባ አካባቢ በሚገኙ የገበያ ስፍራዎች በተለይም በአዲስ አበባ ከተማ የቅቤ ዋጋ ካለፈው ዓመት እጥፍ መጨመሩ ብዙሃኑ ሕዝብ በዋጋ ንረቱ ሳቢያ የበዓል ገበያው ከወዲሁ በዓል መስሎ እንዳያሳልፍ እያስገደደው መሆኑ እየተገለጸ ይገኛል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በመጪው እሁድ የሚከበረውን የታላቁ የትንሳኤ በዓልን ምክንያት በማድረግ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ለህግ ታራሚዎች ይቅርታ ማድረጉን አስታወቀ። እርቀ ሰላም ለኢትዮጵያ ህመም ዋነኛ መፍትሄ እንደሆነ የሃይማኖት አባቶች መከሩ።
የክልሉ የፍትህ ቢሮ ኃላፊ አቶ ተክሌ በዛብህም በሰጡት መግለጫም በተከሰሱበት ወንጀል ተፈርዶባቸው የእስራት ጊዜያቸውን 1/3ኛውን ያጠናቀቁ በእስራት ቆይታቸውም ከድርጊታቸው ተዘጽተው የባህሪ ለውጥ ያመጡ 837 የህግ ታራሚዎች በክርስትና እምነት ዘንድ በታላቅ የሚከበረው የትንሳኤ ወይም የፋሲካ በዓል ምክንያት በማድረግ ይቅርታ ተደርጎላቸዋል ብለዋል። እንደ አቶ ተክሌ በዛብህ ገለጻም ይቅርታ የተደረገላቸው የህግ ታራሚዎች በቀጣይነትም ለሰላም ለልማትና ለደህንነት ተግተው በመስራትም ማህበረሰቡን መካስ ይተበቀባቸዋል። በወንጀል ህጉ ላይ የተቀመጠው የይቅርታም አዋጅ መርህን ተከትሎ ይቅርታም ካልተደረገላቸው የህግ ታራሚዎች መካከል ከፌደራል ማረሚያም ተቋማት በአደራም እንዲቆዩ የተደረጉ የህግ ታራሚዎች ይቅርታም እንዳልተደረገላቸው የክልሉ የፍትህ ቢሮ አስታውቋል። በተያዘ የበዓለ ትንሳኤም የፋሲካ ዜና በዓሉ ሲከበር የተቸገሩ ወገኖችን በመርዳት በመደገፍ ሊሆን እንደሚገባ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የጋምቤላም የቤንሻንጉል የምዕራብ ወለጋም የቀለም ወለጋና የደቡብ ሱዳን አህጉረም ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል አሳሰቡ። በዓለ ትንሳኤውን በአማኞች ዘንድ ጌታ ኢየሱስ ክርስቶስ የአዳም ዘርን ከዲያብሎስ ቀንበር ነጻ ያወጣበት ታላቅ ክብረ በዓል መሆኑን የጠቀሱት ብፁዕ አቡነ ሩፋኤል ህዝበ ክርስቲያኑ የዘረኝነትና የጎሰኝነት አስተሳሰቦችን በማስወገድ በዓለ ትንሳኤውን በአንድነትና በመደጋገፍ ልናሳልፈው ይገባል። በኢትዮጵያም የተጀመረው የሰላም ግንባታና የለውጥ ጉዞ ስኬታማ እንዲሆን ምዕመናኑ የበኩሉን አስተዋጽኦ እንዲያበረክትም ብፁዕነታቸው ጥሪ አቀርበዋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በካቶሊክ ቤተክርስቲያንና በወንጌላውያን አብያተ ክርስቲያናት ህብረትም በተለያዩ ክንውኖች የሚከበረው የታላቁ የትንሳኤ በዓልን በማስመልከትም የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ጥላቻ በፍቅር ብቀላ በትህትና ሰቆቃና ህመም ወደ ደስታ እንዲለወጥ በሰው ሰራሽና በተፈጥሮ አደጋ የተጎዱ ወገኖችን ማሰብ እንደሚገባ የትንሳኤ በዓል ተምሳሌነት መሆኑን ማሳሰባቸውን በትላንትናው ዘገባችን መዘገባችን ይታወሳል። በኋላ ድርድር የሚባል የለም ጦርነቱን አሸንፈናል የሽግግር መንግስት ይመሰረታል ሲል የነበረው የሽብር ቡድኑ ከፍተኛ ወታደራዊ መሪ ዳግም ጦርነት ለመክፈት ዝግጅት መጨረሳቸውን ገለጸ። ሻቢያን ለመደምሰስ ለኛ ቀላል ነው ማለቱም ተጠቁሟል። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በተለይም በአማራና አፋር ክልል የተደረጉ ወረራዎችን በበላይነት ከሚመሩ የሽብር ቡድኑ ወታደራዊ መሪዎች አንዱ የሆነውና ወረራውን ተከትሎ ለተፈጸሙ የዘር ማጥፋት ወንጀሎችና የጦር ወንጀሎች በግንባር ቀደምትነት ይጠየቃሉ ከሚባሉት ሜጀር ጀነራል ጻድቃን ገብረትንሳይ በወልቃይት በኩል ህወሓት ወታደራዊ ዘመቻ ለመክፈት ያለውን ዝግጅት በተመለከተ የኤርትራን መንግስት ለመጣል ጦርነት ለመክፈት መዘጋጀታቸውን ትግራይ ውስጥ ከአመራሮች ጋር በሚስጥር ባደረገው ውይይት መግለጹ እየተጠቆመ ነው። መከላከያ ሰራዊቱ ከኮምቦልቻና ደሴ ከወጣ በኋላ የሽብር ቡድኑ ከተማዎቹን መቆጣጠሩን ተከትሎ ይኸው የሽብር ቡድኑ ወታደራዊ መሪ ከዚህ በኋላ ድርድር የሚባል የለም ከአብይ ጋር እንደራደርም የሽግግር መንግስት እንመሰርታለን በማለት በወቅቱ አዲስ አበባን ለመቆጣጠር ምንም የቀራቸው እንደሌለ ሲገልጽ የነበረ ሲሆን በወልቃይት በኩል የሽብር ቡድኑ ጦርነት ለመክፈት የሚያደርገው ዝግጅት ማጠናቀቁንና ተከበናል በሚል ለተጨማሪ ወታደራዊ ዘመቻ መዘጋጀታቸውን በዚሁ የሚስጥር ስብሰባ ላይ መናገሩን ከትግራይ ወጡ ዘገባዎች እየገለጹ ነው። በሌላ በኩል በዚሁ ንግግር ውስጥ የኤርትራ መንግስትን አስመልክቶ የተናገረውን በተመለከተ ከትግራይ የሚወጡ መረጃዎችን የሚዘግብ አንድ ማህበራዊ ገጽ በአሁኑ ሰዓት ሻቢያን ለመደምሰስ ለእኛ በጣም ቀላል ነገር ነው፣ ከአሜሪካ ጋርም በዚህ ጉዳይ ላይ ተነጋግረናል፣ እነሱም ሻቢያ የዱርዬ መንግስት መሆኑና የአፍሪካ ቀንድ እየረበሸ ያለው ሻቢያ መሆኑን አምነዋል በማለት ጻድቃን አሜሪካን ከጀርባ በማሰለፍ በኤርትራ መንግስት ላይ ለመዝመት መዘጋጀታቸውን ጭምር የገለጸ ሲሆን በሌላ በኩል በጉልበት የተቆጣጠሩትንና ማዕከላዊ መንግስት ስልጣን ከያዙም በኋላ ሳይለቁት የቆየውን የወልቃይት አካባቢን ዛሬም ለመቆጣጠር ፍላጎት እንዳላቸው በዚሁ ስብሰባ ላይ መናገሩና ለወረራ መዘጋጀታቸውን መግለጹም ተጠቅሷል። ይኸው የሽብር ቡድኑ ወታደራዊ መሪ ከዚህ ቀደም የኢትዮ ኤርትራ ጦርነትን ተከትሎ የተለያዩ ጀግና ወታደራዊ መሪዎች ያገኙትን ድል ለራሱ ጠቅልሎ በመውሰድ አንዳንዶች አላግባብ
አፍሪካ ታላቁ ወታደራዊ መሪ ነው። የሽብር ቡድኑ ወታደራዊ እንቅስቃሴ መርቶ አዲስ አበባ አይደለም ኬንያ መግባት ይችላል ሲሉ ሲያሞካሹት የነበረ ሲሆን ከደረሰባቸው ወታደራዊ ሽንፈት በኋላ በአደባባይ ቃለ መጠይቅ ከመስጠት ተቆጥቦ እንደነበር ይታወሳል። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ ማለሰው። ጦርነቱ ያለቀ ነው። በጦርነቱ ያለቀ ነው ያለው ከማን ጋር ነው የምንደራደረው? ይበንዲ እንዳለ የሽብር ቡድኑ መሪ ዶክተር ደብረ ጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በጻፉት ግልጽ ደብዳቤ ኢትዮጵያን ለማፍረስ እንጦሮጦስ እንወርዳለን የሚለውን ሐሳባቸውን ወደ ጎን በማድረግ በትግራይ በረሃብ ሳቢያ ዜጎች የሞቱ መሆኑን ወደ መሃል ለመሄድ የተነሱበት ዓላማ ዛሬም እንዳልተመለሰ በመግለጽ ዳግም ወረራ ለማድረግ መዘጋጀታቸውን በተዘዋዋሪነት መግለጹን ጠቅሰን መዘገባችን ይታወሳል። የሕብር ሬዲዮ ዕለታዊ መረጃ ምንጭ ነው። የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ ያለ ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። ቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገሩንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎት መጠን ያገኛሉ። ቦሌ ማርኬት የኢቢቲ ካርድ እንቀበላለን። ደንበኛ ንጉስ ነው ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206-354-6905 ወይም 425-361-1595 አድራሻ 19505 44ኛው ጎዳና ዌስት ስዊት ኤች ሊንሁድ ዋሽንግተን። ቦሌ ማርኬት በሲያትል እንኳን አደረሳችሁ። በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ጦርነት ከተጎዱ የአገልግሎት ሰጪ ተቋማት መካከል አንዱ መሆኑ የሚነገርለት በመቀሌ ከተማ የሚገኘው የአይደር ሆስፒታል በምግብ እጦት ምክንያት ታማሚዎቹን ወደ ቤታቸው መሸኘቱ ተገለጸ። ዜና አገልግሎት ሮይተርስ ማነታቸውን መግለጽ ያልፈለጉ ምንጮች የነገሩኝ በማለት እንደዘገበው በመቀሌ ከተማ የሚገኘው የአይደር ሪፈራል ሆስፒታል ለታካሚዎቹ ያቀርብ የነበረው የምግብ አገልግሎት ከራሳቸው ኪስ አውጥተው ለመታከም የወሰኑ 360 ታካሚዎች ከሆስፒታሉ ግቢ ውስጥ ሆነው እገዛ እንዲያገኙ ወስነዋል። የምግብ ወጪያቸውን መሸፈን ያልቻሉ 240 ታካሚዎች ግን ወደ ቤታቸው ለመመለስ ተገደዋል ብለዋል። ሁለት ነርሶች ነገሩኝ ያለው ሮይተርስ በአይደር ሪፈራል ሆስፒታል ውስጥ የምግብ አቅርቦት እጥረትን በመከሰቱ ወደ ቤታቸው እንዲመለሱ ከተደረጉት ታማሚዎች መካከል የመንጃይትስና የሳምባ ምች ታማሚዎች የሆኑ ህፃናትና አንድ የ14 ዓመት የኤችአይቪ ታማሚ ይገኝበታልም ብለዋል። በሆስፒታሉ ውስጥ የህፃናት ዶክተር መሆናቸው የተናገሩት ቴድሮስ ፍሳሐዬ በሆስፒታሉ ውስጥ የምግብ እጥረት መከሰቱን ያነጋገርናቸው ወላጆች የማናነባው እንባም አልቆብናል፣ እንባችን ደርቋል፣ ከዚህ እንዳንሞትም ጸልዩልን፣ ወደ ቤታችን ከመሄድ ሌላ አማራጭ የለንም ብለውናል በማለት በትግራይ ክልል ተከስቷል ባሉት የምግብ እጥረት ሁኔታ ለማብራራት ሞክረዋል። በጉዳዩ ዙሪያ የማዕከላዊ መንግስቱ ባለስልጣናት በተለይ የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ አሊያም የብሔራዊ አደጋና ማናጅመንት ኮሚሽን ኃላፊው አቶ ምትኩ ካሳም ለጊዜው አስተያየት ባይሰጡም የዓለም አቀፍ የምግብ ፕሮግራም WFP የአካባቢው ኃላፊ ማይክል ኦንፎርድ የኢትዮጵያ መንግስት ለሰብአዊ እርዳታ ሲባል ጦርነት ካቆመ ካለፈው መጋቢት ወይም ማርች 25 2022 አውሮፓ አቆጣጠር ጀምሮ የእርዳታ ምግቦችና ቁሶችን የጫኑ 71 የጭነት መኪናዎች ወደ ትግራይ ክልል ገብተዋል፣ በቀጣይነትም ሶስተኛው ዙር የእርዳታ አቅርቦት የጫኑ መኪናዎች ከፌዴራል መንግስቱ በኩል የይለፍ ፍቃድ አግኝተዋል። በአሁኑ ወቅት WFP ከክልል ባለስልጣናት ጋር ለደህንነት ኮሪደር ይሁንታ እየተነጋገረ ይገኛል። የእርዳታ ወደ ትግራይ ክልል መግባት ወሳኝነት አለው ብለዋል። የዋቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለዓለም አቀፉ ማህበረሰብ በተለይ ለተባበሩት መንግስታት ባሉት ደብዳቤያቸው ወደ ትግራይ ክልል የሚካሄደው የእርዳታ አቅርቦትም በተገቢው መንገድ ካልተከናወነም በከበባ ውስጥ የሚገኘው ያሉትን ህዝባቸውን ነጻ ለማድረግ ሌላ አማራጭ ለመጠቀም እንገደዳለን የሚል ጦርነት ቀስቃሽ አንድምታ ያለው መልእክት ማስቀረባቸው ተስተውሏል። በሲዳማ ክልል ዋና ከተማ ሐዋሳም የኑሮ ውድነቱ የገበያ ዋጋ ንረት ከፍተኛ መሆኑ ተገለጸ። ዶሮ እስከ 1500 መሸጡም ተገልጿል። የኑሮ ውድነት ተጽዕኖ በበዓል ግብይት ላይ መታየቱን በሲዳማ ክልል ዋና ከተማ ሐዋሳም ባለው የበዓል ገበያ ላይ መታየቱ ተገለጸ። ዶሮ ከ1000 ብር እስከ 1500 ብር ከዚያ በታች እንደሌለ የሐዋሳ ነጋዴዎች መናገራቸውና 1 ኪሎ ቅቤም 1000 ሊሞላ 200 ሲቀረው በሐዋሳ ገበያ ለግብይት መቅረቡን ነዋሪዎችም ያልጨመረ ነገር ምን አለ ሲሉ መጠየቃቸውን ዲደብሊው ከስፍራው ዘግቧል። ብራኔ ሁሴን ይባላል።
የመጣሁት ዶሮም ለመግዛት አንዳንድ ነገሮችን ለመግዛት ነው የመጣሁት። ድሮ አምና ምናምን ከመናቀው በላይ ነው አሁን ዘንድሮ ያለበት ሁኔታና ሁሉ ነገር ውድ ነው። ዘይት እንዳትል ዘይት ውድ ነው፣ በርበሬ ውድ ነው፣ ሽንኩርት ከ40 እስከ 45 እስከ 50 ድረስ ነው። ዶሮ አሁን ለግዢኛ 700 ሰጥተናል እንብብሏል እስከ 1000 ነው ዶሮ። እንትን ቂቤ ደግሞ እስከ 700 ምናምን ነው እየተባለ ያለ። ስንት ሰው ነው ተበድሮ ተጨንቆ ለምን ልጆች ቤት ውስጥ ስላሉ ልጆች ባይኖር እኛውን ባልና ምስት ብቻ ቢሆን እንደምንም ብሎ ቤቱን ዘግቶ ሊያሳልፍ ይችላል። ግን ልጆች ጎረቤት ሄዶ ስለሚያዩ ለልጆች ሳይኮ ስትል እንዴትም ሆነ ተጨንቀ ተጠበይ ባልን ታከብራለ። ግን በጣም ተጽኖ አለ። በሸቀጦች የዋጋ ንረት የተነሳ የትንሳኤ በዓል በደስታ ለማክበር መቸገራቸውን በደቡብና ሲዳማ ክልሎች የሚገኙ ነዋሪዎች መናገራቸውን ዘገባው ጠቅሷል። ነዋሪዎቹ እንዳሉት የፋሲካ በዓልን ለማክበር በሚያስፈልጉ የእርድና የሸቀጥ ምርቶች ዋጋ የሚቀመስ እንዳልሆነ የሐዋሳ ከተማ ነዋሪዎች ገልጸው፣ በዓላት ሲቃረቡ በምርቶች ላይ የዋጋ ጭማሪ መታየቱ የተለመደ ቢሆንም በኑሮ ልምዳቸው የዘንድሮ አይነት ጭማሪ አጋጥሟቸው እንደማያውቅ ተናግረዋል። የክልሎቹ የንግድና ገበያ ልማት ቢሮ ኃላፊዎችም በበኩላቸው በገበያ ውስጥ የሚታየውን የዋጋ ንረት ለማረጋጋት መሰረታዊ ፍጆታ ምርቶችን በሸማች ማህበራት በኩል ያቀረቡ እንደሚገኙ ገልጸው ዋጋው ግን ጣራ እንደነካ አመልክተዋል። ይህ በእንዲህ እንዳለ በቤንሻንጉል ክልል በከማሺ ዞን የጸጥታ ችግር ሳቢያ የዋጋ ንረቱ ላይ ጫና ማሳደሩም ተጠቅሷል። የዘንድሮ ሁሉም በጣም ውድ ነው። ከዘይት ጀመረ፣ ከዶሮ ጀመረ፣ ቅቤም በጣም ጭማሪ ነው ያሳየው ዘንድሮ። ዛሬ ላይ እንደውም 800 ነው ቅቤ የሚባለው፣ ዶሮ 1000 ብር ነው እያሉ ያሉት። እንግዲህ ያው እንደምታየው ነው። ከአምናው ዘንድሮ በጣም እንትን ነው፣ በጣም ጥብስ ነው። ያው እስካሁን ሰምተን በማናውቀው መልኩ ነው ዶሮ፣ አንድ ዶሮ እስከ 1200 ምናምን ለዛ የተሸጠ ነው። የሁሉንም ዋጋ ስናይ በጣም ነው ከድሮ የተለየብን ማለት ነው። ሶ ኢኮኖሚካሊ በሰው ላይ ብዙ ተጽዕኖ ያመጣል ብዬ ነው ማስበው። ድሮ ያው በዚህ ዋጋ በግ ነው የሚገዛው፣ ፍየል ነው የምንገዛው። ሶ አሁን ላይ በጣም ከባድ ነው። እንግዲህ ያውስ ያው እኔ ነጋዴ ነኝ እና ዶሮ እንደ ደረጃው ነው እንደ ስጋው ምናምን ነገር የሚሸጠው ከ1000 እስከ 500 ከዛ በታች የለም። በደንብ አልገባም ዶሮ ለዛ ነው ገበሬ ላይ ነው እንጂ ውድ ያደረገ ነው የኛ እቃ ውድ ገዝተን የኛ ይልካች ለምን እነሽጣል ብሎ አሁን ገበሬ ነው አሳደደ እንጂ። እንደ ሌሎቹ የኢትዮጵያ አካባቢዎች ሁሉ በቤንሻንጉል ጉምዝ ክልል ከማሺ ዞንም ከቅርብ ጊዜ ወዲህ የፍጆታ እቃዎች ዋጋ በእጥፍ መጨመሩ ነዋሪዎች እጅግ መማረራቸው ተገልጿል። የፍጆታ እቃዎች ለሁለት ሳምንት ያህል ወደ ዞኑ እንዳልገቡም የከማሺ ከተማና የአሶ ከተማ ወረዳ ነዋሪዎች የጠቀሱ ሲሆን፣ እንደ ሌሎቹ የኢትዮጵያ አካባቢዎች ቀድሞ በ500 ብር ይሸመቱ የነበሩ የበቆሎ እህል አሁን 1000 ብር መግባቱን፣ በ20 ብር ይገዙት የነበረ የልብስ ሳሙና ወደ 50 ብር ከፍ ማለቱና 35 ብር ሸጥ የነበረ 1 ኪሎ በርበሬ 90 ብር መድረሱን አብራርተዋል። የዞኑ ኮሚኒኬሽን መምሪያ ኃላፊ አቶ ቦካ አቦሰ በበኩላቸው አልፎ አልፎ እየተስተዋሉ ያሉ የጸጥታ ችግሮችን በመስጋት አሽከርካሪዎች እየመጡ እንዳልሆነም ጠቅሰዋል። ከዚህ በተጨማሪ በዓሉን አስመልክቶ የተሰራጩ የሐሰተኛ የብር ኖቶች በአዲስ አበባና በተለያዩ የአገሪቱ ዋና ዋና አካባቢዎች መታየት መጀመራቸውን ከተለያዩ አካባቢዎች የሚወጡ መረጃዎችን መሰረት ያደረጉ ዘገባዎች ማመልከት ጀምረዋል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የገንዘብ ሚኒስቴር የዓለም ባንክ ኢትዮጵያ ላሏት ፕሮጀክቶች ለመደገፍ ቁርጠኛ ነኝ ማለቱ ተገለጸ። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራው የልዑካን ቡድን በዓለም ባንክና ዓለም አቀፉ የገንዘብ ድርጅት IMF ዓመታዊ ስብሰባ ላይ ለመሳተፍ ዋሽንግተን ዲሲ የገባ ሲሆን በኢትዮጵያ፣ ሱዳን፣ በደቡብ ሱዳንና በኤርትራ የዓለም ባንክ ዳይሬክተር ኦሳማን ዲዮን ጋር በተደረገ ውይይት ባንኩ መንግስት ቅድሚያ ለሚሰጣቸው የልማት ፕሮጀክቶች ለመደገፍ ቁርጠኛ ነው ማለታቸውን ከገንዘብ ሚኒስቴር የወጣው መረጃ ይገልጻል። ሚኒስትሩ በኢትዮጵያ፣ ሱዳን፣ በደቡብ ሱዳንና በኤርትራ የዓለም ባንክ ዳይሬክተር ኦሳማን ዲዮን ጋር በተወያዩበት ወቅት አፈጻጸም በዓለም ባንክና በኢትዮጵያ መካከል ያለውን ትብብር ማጠናከር በሚቻልበት ሁኔታ ላይ መወያየታቸውን፣ በቅርቡ ዓለም ባንክ በግጭት ለተጎዱ ላደረገው ድጋፍም ሚኒስትሩ ማመስገናቸው ተጠቅሷል። የገንዘብ ሚኒስትሩ አያይዘውም ከእንግሊዝ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጋር የሁለትዮሽና የኢኮኖሚ ትብብር ማድረግ በሚያስችሉ ጉዳዮች ላይ በዚህ ወቅት መወያየታቸውን፣ በውይይቱም ለኢትዮጵያና እንግሊዝ ጠቃሚ በሆኑ የሁለትዮሽ የኢኮኖሚ ትብብር ጉዳዮች ላይ መምከራቸው ተገልጿል። የሰብአዊ አቅርቦትና ድጋፍ ለሚያስፈልጋቸው ዜጎች ሁሉ መደረግ ስላለበት ድጋፍ ውይይት ማድረጋቸውም ተጠቁሟል። ይህ በእንዲህ እንዳለ የአሜሪካ ረዴድ
ድርጅት የሆነው USAID ለኢትዮጵያ 313 ሚሊዮን ዶላር የሰብአዊ ድጋፍ ማድረጉ ተገልጿል። ይኸው ተጨማሪ 313 ሚሊዮን ዶላር የሰብአዊ ድጋፍ የተደረገው በኢትዮጵያ በሰሜኑ ክፍል በተከሰተው ጦርነት ጉዳት ለደረሰባቸው የአፋር አማራና የትግራይ ክልሎች የሚውል ድጋፍ መሆኑ ተገልጿል። በክልሎቹ የሚገኙ 7 ሚሊዮን የሚሆኑ ሰዎች የምግብና የመጠጥ አቅርቦት ተጠቃሚ እንደሚሆኑ USAID ያስታወቀ ሲሆን አሜሪካ ለኢትዮጵያ ህዝብ እያደረገች ያለውን ድጋፍ አጠናክራ እንደምትቀጥል ድርጅቱ ከጥር ወር ጀምሮ በአማራና በአፋር ክልሎች ብቻ ከ4 ሚሊዮን በላይ ለሚሆኑ ዜጎች የምግብ ድጋፍ ማድረጉም ተጠቅሷል። የፌደራል መንግስትና የአካባቢው ባለስልጣናት የሰብአዊ እርዳታ በየብስ ትራንስፖርት ወደ ትግራይ እንዲገባ ባደረጉት ውሳኔ ድርጅቱ ከመቶ ሺህ በላይ ለሚሆኑ ሰዎች የምግብና ለህፃናት የሚሆኑ የአልሚ ምግቦች እንዲደርስ ማድረጉም ተጠቅሷል። ዓለም አቀፍ የረድኤት ድርጅቶች አብዛኛው ትኩረታቸው በትግራይ ላይ በመሆኑ በአማራና በአፋር ክልል ጦርነቱን አስከትሎ የተፈናቀሉ ወገኖችን ተገቢውን ትኩረት አልሰጡም የሚል ወቀሳ ሲቀርብ መቆየቱ ይታወሳል። የሕብር ሬዲዮ መረጃ ምንጭ ነው። ሁለቱ ሱዳኖች በአወዛጋቢው የአብዬ ግዛት ላይ የሚገኘው የተባበሩት መንግስታት የሰላም አስከባሪ ጦር እንቅስቃሴውን ከማገድ እንዲታቀቡ ጥሪ ቀረበላቸው። በተባበሩት መንግስታት የእንግሊዝ ምክትል ተወካይ የሆኑት አምባሳደር ጄምስ ክሪኪ በአብዬ ጉዳይ ለተባበሩት መንግስታት ጸጥታው ምክር ቤት ባቀረቡት አቤቱታ በድንበር ይገባኛል የሚፋለሙት ደቡብ ሱዳንና ሱዳን በአካባቢው የሚገኘው የተባበሩት መንግስታት የሰላም አስከባሪ ጦር መደበኛ ስራውን ያለ አንዳች ችግር እንዲያከናውን በአካባቢው የቅኝት ተግባርን እንዲሰራም እየተጣለበት ከሚገኘው ክልከላና ወከባም ሊታቀብ ይገባልም ብለዋል። የኢትዮጵያ የሰላም አስከባሪ ጦርን ጨምሮ በ10 ሺዎች የተቆጠሩ የሰላም አስከባሪ ወታደሮች የሚገኙበት የአወዛጋቢው የአብዬ አካባቢ ላይ የቅኝትና የሰላም ማስከበር የሚያካሄደው የተባበሩት መንግስታት የሰላም አስከባሪ ጦር ወይም በእንግሊዝኛው ምህጻረ ቃል UNISFA ከጊዜያት ወዲህ እየቀረበበት የሚገኘው የጉዞ ክልከላና የእንቅስቃሴ ውስንነት ስጋት መፍጠሩን አምባሳደሩ አክለው ተናግረዋል። በአብዬ አካባቢ ለሰላም ተልዕኮ የተሰማራው የኢትዮጵያ ሰላም አስከባሪ ሰራዊት ላደረገው አስተዋጽኦ አምባሳደሩ ያላቸውን አክብሮትም ለጸጥታው ምክር ቤት ገልጸዋል። ሁለቱ ሱዳኖች በችግሩ ዙሪያ በጋራ እንዲወያዩ ጥሪ በማቅረብ በሰላም አስከባሪዎች ላይ በሚደረገው ጥቃትም በጽኑ አውግዘውታል። የትንሳኤ በዓልን አስመልክቶ የራያ ቆቦ አመራሮች ለፋኖና ሚሊሻ አባላት የበግ ስጦታ ማበርከታቸው ተገለጸ። በአማራ ክልል የተለያዩ አካባቢዎች ለጸጥታ ተቋማትና መስዋዕት ለሆኑ ጭምር አስተዋጽኦ እየተደረገ ነው። የራያ ቆቦ ወረዳ አመራሮች የትንሳኤ በዓልን ምክንያት በማድረግ በህልውና ዘመቻው መስዋዕትነት ለከፈሉ የፋኖና የሚሊሻ አመራር አባላቶች የበግ ስጦታ ማበርከታቸውን የምስራቅ አማራ ፋኖ አስታውቋል። ትግራይ ወራሪ ኃይል በአማራና በአፋር ህዝብ ብሎም አገራችን ኢትዮጵያ ላይ ያደረሰው ዘርፈ ብዙ ግፍ በማስታወስ ይህንን የህዝባቸውን ግፍ ለማስቀረት ልጆቻቸው ቸውን በትነው መስዋዕትነት የከፈሉ ጀግኖች በአመራሩ መታወሳቸው ተገልጿል። ተግባሩ ሊበረታታ እንደሚገባ የራያ ቆቦ ወረዳና አመራሮች ላደረጉት መልካም ተግባር የምስራቅ አማራ ፋኖ ያመሰግናቸዋል ብለዋል። ይበንዲ እንዳለ የምዕራብ ጎጃም ዞን አስተዳደር ባይባይ ሸለቆና በተለያዩ አካባቢዎች የሚንቀሳቀሰው ሸኔን መሰል የጥፋት ኃይሎች ተልኮል በማምከን ተግባር ላይ ለተሰማሩ የጸጥታ አባላት ለበዓል መውያ የሚውል ከ400,000 ብር በላይ የሚገመት የእርድ እንስሳትና የተለያዩ የምግብ ቁሳቁሶችን ድጋፍ ማድረጉንም አስታውቋል። ከተማ አስተዳደሩ ለዘማች ቤተሰቦችና ለተፈናቃዮች ዝቅተኛ ገቢ ላላቸው ወገኖች 2.1 ሚሊዮን ብር ወጪ የተደረገበት ድጋፍ ማድረጉም ተጠቅሷል። በድጋፉም 284 የዘማች ቤተሰቦች፣ ዝቅተኛ ገቢ ያላቸው 766 ነዋሪዎችና በልዩ ሁኔታ የተለዩ 617 ተፈናቃዮች ድጋፍ ማግኘታቸውን የከተማው ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ ተናግረዋል። የምግብ እህልን ጨምሮ ለበዓል የሚያስፈልጉ ድጋፎችን ያስረከበው ከተማ አስተዳደሩ የመደጋገፍ ባህልን በማሳደግ አስቸጋሪውን ጊዜ መሻገር ይገባል ብለዋል። ድጋፍ የተደረገላቸው ወገኖች እንዳሉ ለበዓሉ የሚያስፈልጉ ግብዓቶችን ለመግዛት ተቸግረው እንደነበርና ከተማ አስተዳደሩ ድጋፍ በማድረጉ ማመስገናቸውም ተጠቅሷል። ራያ ቆቦ ከሳምንታት በፊት በሌተናል ጀነራል ሰለሞን ኢተፋ የሚመራው የመከላከያ ሰራዊቱ የደቡብ እዝ በአማራ ክልል የወሎ ፋኖዎች መሪ ምሬ ወዳጆን ለማፈንና ፋኖን ትጥቅ ለማስፈታት የወሰዱትን እንቅስቃሴ ተከትሎ በራያና በወልዲያ ከመከላከያ ጋር ግጭት እንደነበርና ጉዳዩ በአገር ሽማግሌዎች መፈታቱን ጠቅሰን መዘገባቸው ችን ይታወሳል። የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ ያለ ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። ቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገሮንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎት መጠን ያገኛሉ። ቦሌ ማርኬት የኢቢቲ ካርድን እንቀበላለን። ደንበኛ ንጉስ ነው
ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206-354-6905 ወይም 425-361-1595 አድራሻ 19505 44ኛው ጎዳና ዌስት ስዊት ኤች ሊንሁድ ዋሽንግተን ቦሌ ማርኬት በሲያትል እንኳን አደረሳችሁ። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናው ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።